ሰላም የእግዚአብሔር ቤተሰቦች የምትከታተሉን ሁላችሁ፣ እንግዲህ ይሄ ዘወትር በዚህ ሰዓት የአምልኮና የእግዚአብሔርን ቃል የምንካፈልበት ፕሮግራም ነው። አብረውን ዘመን ቪዲዮዎች አሉ፣ ደግሞም ካሌብ ስቱዲዮ ነው የምንገኘው። ስለዚህ ፕሮግራማችን እንድትከታተሉ እንጋብዛችኋለን። እግዚአብሔር መልካም ጊዜ ያምልኮ ጊዜ እንደሰጠን አምናለሁ። እግዚአብሔር የተባረከ ይሁን። አሁን እግዚአብሔርን ቃል የምንመለከትበት ጊዜ ይሆናል ማለት ነው። እንግዲህ ለተከታታይ ለአራት ሳምንት ከዚህ በኋላ በአብን ማወቅ በሚል ርዕስ አብረን የምንመለከት ይሆናል። እግዚአብሔር አባትን ወይም አብን ማወቅ በሚል ርዕስ እንመለከታለን። በኤፌሶን ምዕራፍ 1 ከቁጥር 16 ጀምሮ ያለውን እናነብና ይህን ክፍል እንመለከታለን ማለት ነው። እንደዚህ ይላል፣ በጸሎቴ እያስታወስኋችሁ ስለ እናንተ ምስጋና ማቅረብን አላቋረጥኩም። የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት የጥበብንና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ ይላል። እንግዲህ እዚህ ጋር ቁጥር 17 ላይ የክብር አባት የሆነውን የጌታችን ኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ ይላል። የትምህርቴ ርዕስ የሚሆነው እግዚአብሔር አባትን ይበልጥ ማወቅ በሚል ርዕስ ነው የምንነጋገረው። ከጥቂት ሳምንት በፊት በዓለም ሁሉ ላይ የአባቶች ቀን ተብሎ ሲከበር ነበረና ያን ጊዜ አንድ ነገር ሳነብ እንዲህ የሚል አገኘው። አንድ ሕፃን 4 ዓመት ሲሆነው አባቴ ስለ ሁሉም ነገር ሁሉንም ነገር ያውቃል ብሎ ይናገራል ይባላል። 7 ዓመት ሲሆነው ደግሞ አባቴ ሁሉን ነገር ባያቅም አብዛኛውን ነገር ስለ ሁሉም ነገር ያውቃል ብሎ ያስባል ይባላል። ልክ 12 ዓመት ሲሆነው አለማወቅ ግን የተፈጥሮ ጉዳይ ነው ይላል። ትንሽ አባቱ እንደማያቅ እየገባው ሲመጣ አንዳንድ ነገር ማለት ነው። እና 14 ዓመት ሲሞላው ደግሞ አይ አባቴማ የድሮ ሰው ነው፣ በቃ ፋሽኑ አልፎበታል ማለት ይጀምራል ይላሉ ሰዎች። ከዛ 21 ዓመት ሲሞላው ደግሞ አባቴ ምንም ተስፋ የለውም፣ ከዚህ ጊዜ ጋር የማሄድ ሰው ነው፣ ከዚህ ዘመን ጋር የማሄድ ሰው ነው ይላል ይባላል። 21 ዓመት ሲሞላው ልክ 25 ዓመት ሲሞላው ምናልባት ግን አባቴ ትንሽ ሳያቅ አይቀርም ማለት ይጀምራል ይላሉ። ከዛ 35 ዓመት ሲሞላው ደግሞ ስለዚህ ነገር አባቴ ጋር ደውዬ ማማከር አለብኝ ማለት ይጀምራል፣ እያንዳንዱን ነገር ማለት ነው። 50 ዓመት ሲሞላው ስለዚህ ነገር አባቴ ምን ይል ይሆን ይላል። ምክንያቱም በ50 ዓመቱ ምናልባት አባቱን በቅርብ እንደፈለገ ላያገኘው ስለሚችል። 65 ዓመት ሲሆነው ደግሞ አባቴን ከእንደገና ባናግረው ደስ ይለኝ ነበረ ማለት ይጀምራል ይላሉ ሰዎች። እንግዲህ አያችሁ፣ ከልጅነት አንስቶ ሰው እስከ 65 ዓመቱ ስለ አባቱ ያለው አመለካከት እየተቀያየረ ይመጣል። ግን እድሜው በጨመረ ቁጥር በበሰለ ቁጥር ግን አባቱ ሲቆጣ የነበረው ነገር፣ አባቱ ሲያስተካክለው የነበረው ነገር ያለፈ ነገር ወይ ከዘመኑ ጋር ስለማይሄድ ሳይሆን ብስለት እንደሆነ እየገባው ለእርሱ ጥቅም እንደሆነ እየገባው ይመጣል። ስለዚህ ስለ አባቱም ያለው አመለካከት እየተቀየረ ይመጣል ማለት ነው። እና አባትን ማወቅ ወይንም እግዚአብሔር አባታችንን ማወቅ የሚል ትምህርት ነው እንግዲህ አሁን አብረን የምናየው ማለት ነው። እግዚአብሔር አባትን ይበልጥ ስለማወቅ ማለት ነው። እንግዲህ የእድገት ምልክት ነው ይሄ። እግዚአብሔር አብን ይበልጥ ማወቅ የእድገት የክርስትና እድገት ምልክት ነው። አንድ ሰው በክርስትና ሕይወቱ እያደገ ሲመጣ፣ እየበሰለ ሲመጣ እግዚአብሔር አብን አባቱን ይበልጥ እያወቀው ይመጣል።
ህፃንነት በክርስትና አብን በደንብ አለማወቅ ነው። ስለዚህ ነው ለኤፌሶን ሰዎች ጳውሎስ ሲጽፍ ከቁጥር ምዕራፍ 1 ከቁጥር 16 ጀምሮ የክብር አባት የሆነውን ቁጥር 17 ላይ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ ይላል። ያለማቋረጥ እለምናለሁ ስለምን? ይሄን የክብር አባት እንድታውቁት የኢየሱስ ክርስቶስ አባትን አምላክን ይህንን አብን እንድታቁት ይበልጥ እንድታቁት። አሁን ታቁታላችሁ ግን በክርስቶስ አውቃችሁታል ግን ይበልጥ ደግሞ አሁንም እነዚህ ሰዎች ክርስቲያኖች ናቸው ለኤፌሶን ሰዎች ለአማኞች ነው የጻፈው ግን አሁንም ይበልጥ እንድታቁት እጸልያለሁ ይላል። እግዚአብሔር አብ ለእናንተ መንፈሱን እንዲሰጣችሁ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምን? ይበልጥ እንድታቁት እንድትረዱት ይላል። እንግዲህ ኤፌሶን መጻፍን ሁለት ቦታ መክፈል ይቻላል ዋና ሐሳቦቹን ማለት ነው። አንደኛ የመጀመሪያው ከምዕራፍ 1 እስከ 3 ያለው ምዕራፍ 1 ከቁጥር 1 እስከ 3 መግቢያ ሰላምታ ነው ያለው። ከዛ ከቁጥር 3 አንስቶ እስከ ምዕራፍ 3 ቁጥር 21 ድረስ የሚናገረው ሐሳብ አለ። ከዛ ደግሞ ምዕራፍ 3 ከቁጥር 22 እስከ ምዕራፍ 6 እስከ ቁጥር 20 ድረስ ደግሞ ሁለተኛውን ሐሳብ ይናገራል። የኤፌሶን መጻፍና የኤፌሶን መጻፍን በሁለት ክፍል መክፈል ይቻላል። የመጀመሪያውን የሚያወራው በክርስቶስ ያለንን መንፈሳዊ በረከት ወይም ሀብትን ነው። በክርስቶስ ያገኘነውን እግዚአብሔር አብ በክርስቶስ በኩል ለኛ የሰጠውን መንፈሳዊ በረከት ሀብትን ቦታን የሚያሳይ ክፍል ነው። የመጀመሪያው ክፍል ማለት ነው በመንፈሳዊ በረከት እግዚአብሔር እንዴት እንደባረከን ምን አይነት ቦታ እንደሰጠን የሚያሳይ ነው በክርስቶስ ማለት። ሁለተኛው ከምዕራፍ 3 ጀምሮ ደግሞ የሚያወራው ሁለተኛው ክፍል ደግሞ ያለብንን ኃላፊነት በክርስቶስ ያገኘነው መንፈሳዊ በረከት አለ፣ ማንነት አለ፣ ቦታ ስፍራ አለ፣ ያንን የሚመጥን ህይወት ደግሞ መኖር እንዳለብን የብርሃን ህይወት መኖር እንዳለብን ደግሞ ከምዕራፍ 3 ጀምሮ ስለ ኃላፊነታችን ይናገራል። የአንድ አማኝ በክርስቶስ ያለበት ኃላፊነት ምን እንደሆነ ይናገራል ማለት ነው። ስለዚህ አሁን ያነበብኩላችሁ ክፍል ኤፌሶን ምዕራፍ 1 ከቁጥር 16 እስከ 17 ያለው ክፍል የሚገኘው በመጀመሪያው የኤፌሶን የመጀመሪያው ሐሳብ ውስጥ ነው ማለት ነው። ከምዕራፍ 1 እስከ 3 ባለው ውስጥ ነው የሚገኘው። እሱም የሚያወራው ስለ መንፈሳዊ በረከት በክርስቶስ ስላገኘነው ቦታ ላይ። ስለዚህ ይሄ ክፍል ስለምንድነው እዚህ ጋር ጳውሎስ የሚያነሳው የክብር አባት የሆነውን እግዚአብሔርን እንድታውቁት ይላል። ይህንን አብን እንድታቁት ይላል። ይሄ የጳውሎስ ጸሎት ነው ለኤፌሶን ሰዎች። ሰው እንግዲህ ለአንድ ሰው የሚጸልየው ራሱ የሚፈልገውን ወይንም ደግሞ መድረስ የሚፈልግበትን ነገር ለሌላ ሰው ይጸልያል። ሸክም ያለው ሰው ስለ ሌላ ሰው ሲጸልይ ስለነዛ ሰዎች የሚጸልየው እሱ ራሱ መድረስ የሚፈልግበትን ነገር ነው ወይንም በዚህ ዓለም ላይ የሚሻውን ያንን ነገር ነው መጸለይ የሚፈልገው ማለት ነው። ጳውሎስ እዚህ ክፍል ውስጥ የሚጸልየው ጸሎት የክብርን አባት እንዲያቁት ነው ማለት ነው። ለዛ እግዚአብሔር አብ የጥበብና የመገለጥ መንፈስ እንዲሰጣቸው ይጸልያል ማለት ነውና ምክንያቱም የእድገታችን ምልክት ይህንን እግዚአብሔርን አባታችንን እንደ አባት ማወቅ ነው። በክርስትና ውስጥ አንድ ክርስቲያን አደገ የምንለው እግዚአብሔር አባቱን እንደ አብ በትክክል መረዳት ከቻለ እውነትም ያ አማኝ አድጓል፣ ያ ክርስቲያን አድጓል ማለት ነው። የእድገታችን ምልክት ነው። እናም ደግሞ ይህንን አባት በትክክል ጳውሎስ የክብር አባት የሚለውን ይህን አባት በትክክል ስናቀው እንደገፈዋለን፣ እናምነዋለን። የለውጣችን ምክንያት ይሆናል። አባት እንዳለን ሲገባን ለዛውም ይህ የክብር አባት የክርስቶስ አባት እርሱ አባታችን እንደሆነ ሲገባን ያን ጊዜ ለውጣችን ይጀምራል። እውነተኛ
አባት እንዳለን ሲገባን ማለት ዋስትና ይሰማናል። ባዶነት ሳይሆን ፍርሃት ሳይሆን በዚህ ዓለም እንኳን ስንኖር ዋስትና አባት እንዳለው ሰው መኖር እንችላለን። ተማምነን በክርስቶስ ተደግፈን በአባቱም ተደግፈን መኖር እንችላለን ማለት ነው። ኤርሚያስ 9 ላይ እንደዚህ ይላል። እግዚአብሔር እንዲህ ይላል ይላል ኤርሚያስ 9 ከቁጥር 23 ጀምሮ ያለ ክፍል ነው። እግዚአብሔር እንዲህ ይላል ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምህረትና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ ይላል። ጌታ የተመሰገነ ይሁን። ከዛ ደስ የሚያሰኙኝ እነዚህ ናቸውና እነማ እግዚአብሔር ምህረትን የማደርግ ፍርድን የማደርግ ጽድቅን በምድር ላይ የማደርግ እኔ መሆኔን በማወቃቸው በዚህ ብቻ ይሄን በማስተዋላቸው ይመኩ ይላል። እዚህ ምድር ላይ አንዳንድ ሰዎች ምናልባት በእውቀታቸው ምናልባት ደግሞ በጣም ታዋቂ በመሆናቸው በገንዘባቸው በጥበባቸው በተለያየ ነገር ሊመኩ ይችላሉ፣ ባላቸው ነገር ሊመኩ ይችላሉ። እነዚህ ሁሉ ጠፊ ናቸው። እግዚአብሔር ግን እንዲህ ይላል የሚመካ መመካት የሚፈልግ ሰው እኔ እግዚአብሔር ምህረትን ጽድቅን የማደርግ እኔ መሆኔን በማወቁ በዚህ ብቻ ይመካ ይላል። በምንም መመካት አያስፈልገንም በየትኛውም ነገር፣ ምክንያቱም ጠፊ ነው። ከተመካን ግን በአንድ ዕውቀት እንመካለን። አንድ ነገር በማስተዋላችን መመካት እንችላለን፣ እርሱም እግዚአብሔር አባታችንን በማወቃችን። ስለዚህ ጳውሎስ ለዚህ ነው የሚጸልይላቸው። ይሄ የሚያስመካ ትልቁ ነገር በዚህ ምድር ላይ አቺቭ ልናረግ የምንችለው ትልቁ ደረጃ እግዚአብሔር አባትን በእውነት ማወቅ ነው። በትክክል እርሱን ማወቅ ደርሶ ማወቅ ነው። እግዚአብሔር የተመሰገነ። ዮሐንስ ምዕራፍ 17 ከቁጥር 3 ላይ እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ጌታ የተመሰገነ ይሁን። እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ጌታ የተመሰገነ ይሁን። የዘላለም ሕይወት የእድሜ ርዝመት አይደለም። የዘላለም ሕይወት የሆነ ያማረ ምንጣፍ ላይ ወይን ያማረ ቤት መኖር ሳይሆን የዘላለም ሕይወት ማለት እዚህ ጋር ጌታ ራሱ የተናገረው ዮሐንስ 17 ላይ አንተ እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስን ማወቅ ነው ይላል። ልጅህን ማወቅ ነው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን ማወቅ አባታችንን ወይንም አብን ማወቅ ሕይወት ነው ማለት ነው። የዘላለም ሕይወት ነው ማለት ነው። ምክንያቱም ይህ ተራ እውቀት አይደለም፣ የአይምሮ እውቀት አይደለም። ይህ እውነተኛ እውቀት ነው። እግዚአብሔር የተመሰገነ። ነፍስን የሚለውጥ ታሪክን የሚለውጥ ማንነትን የሚለውጥ ከዛ ጋር ሪሌሽንሺፕ ህብረትን የሚያሳይ እውቀትን ነው የሚናገር ጳውሎስም ለኤፌሶን ሰዎች እንድታቁ ይበልጥ ታቁታላችሁ፣ ግን ይበልጥ እንድታቁ እጸልያለሁ። ምክንያቱም ዚህ ዮሐንስ ላይም ጌታ እንደተናገረው የዘላለም ህይወት ነው ይላል። የዘላለም ህይወት ይህንን አባት ይህንን እግዚአብሔር በትክክል ማወቅ ነው። ሌላው መጽሐፍ ቅዱስ እዚው ክፍል ላይ ዮሐንስ 17 ቁጥር 26 ላይ እንደዚህ ይላል እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለው ይላል። ሰማችሁ? እኔን የወደድክበት ፍቅር በእነርሱ እንድትሆን ምን አደርጋለሁ ይላል? እኔም በእነርሱ እንደሆን ስምህን አስታውቃቸዋለሁ ይላል። እዚሁ ክፍል ዮሐንስ 17 ላይ ቁጥር 3 ላይ አንተን ማወቅ የላከውንም ልጅን ማወቅ ምንድን ነው ብሏል? የዘላለም ህይወት ነው ብሏል። ሌላው ደግሞ ቁጥር 26 ላይ ሄዳችሁ ስታነቡ ይህንን ስምህን ሙሉ ኮንቴክስቱን ብታነቡ ዮሐንስ 17 ለእግዚአብሔር የሚጠቀመው ስም ያህዌ የሚለውን ሳይሆን ወይንም ኤልሻዳይ ሳይሆን ሌላ ስም ሳይሆን የሚጣ አብ አባት የሚለውን። ስለዚህ ስምህን
አስተውቀዋቸው አስተውቃቸውማለው ለምን እኔን የወደድክበት ፍቅር በእነርሱ እንዲው ስለዚህ ይህንን አባት ይህንን እግዚአብሔር አብን ማወቅ በልባችን ውስጥ የሱ ፍቅር እንዲኖር ያደርግ በውስጣችን የእግዚአብሔር ፍቅር እኛም ለእግዚአብሔር ያለን ፍቅር ይጨምራል እግዚአብሔር ደግሞ ለኛ ያለውን ፍቅር እንረዳለን እግዚአብሔር የተመሰገነ ይሁን ስለዚህ እግዚአብሔር አባትን ማወቅ ይህንን መማር እጅግ አስፈላጊ ነው በርግጥ ከትምርት ያለፈ ነው ተቀርበን በክርስቶስ ቀርበን ልናቀው የሚገባ ነው ነገር ግን ምን ያህል አስፈላጊ እንደሆነ እንድታቁ ነው ይሄንን እየተናገርኩ ያለሁት ቀደም እንዳልኳችሁ ዋስትናም የሚሰማችሁ ይህንን አባት በትክክል ስታቁት ነው የምትደገፉትም በትክክል ስታቁት ፍቅሩ በልባችን የሚፈሰው የዘላለም ህይወት በልባችን የሚኖረው ይህንን አባት በትክክል ካወቅ ነው እግዚአብሔር የተመሰገነ ይሁን አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል እግዚአብሔር ፍቅር ነው በፍቅር የሚኖር በእግዚአብሔር ይኖራል እግዚአብሔር በርሱ ይኖራል ይላል እኛ እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል ይላል እግዚአብሔር ለኛ ያለውን ፍቅር አውቀናል ደግሞ ምን አርገናል አምነንማል ይላል ስለዚህ ይህንን አብ ስታቁት እምታቁት ለናንተ ያለውን ፍቅር ነው ማለት ለናንተ ያለውን ፍቅር ታውቃላችሁ ትደገፉታላችሁ ታምኑታላችሁ ማለት ነው አንዳንድ ጊዜ ያደግንበት ሁኔታ አስተዳደጋችን ፍቅር ለመቀበል የሚሆን አይነት ላይሆን ይችላል እግዚአብሔር እንኳን አባት ነው ይወድሃል ብትሉት ያ ሰው ሊቀበል ይከብደዋል ምክንያቱም አንዳንድ አባቶች ሲያሳድጉ ወይ በጭካኔ ነው ወይ ፍጹምነት ብቻ በመፈለግ ነው ወይ ደግሞ በቸልተኝነት ነው ምንም ስለሱ ባለማሰብ ነው ወይ አንድ ቀንም ቀርቦ ችግሩን ባለመረዳት ነው የሚያሳድጉ በዚህ አይነት ሁኔታ ውስጥ ያደገ ሰው እግዚአብሔር አባት ነው ብላችሁ ብትነግሩት ሊረዳችሁ ይከብደዋል ምክንያቱም እግዚአብሔር አብ ፍቅር እንደሆነ ከመረዳት ይልቅ ያደገበት ነገርን ያስባል ይሄ ሰው ስለዚህ በቸልተኛ አባት ያደገ ሰው እግዚአብሔር ስላንተ ያስባል ብትሉት ሊቀበል ይከብደዋል እግዚአብሔር ስለሱ ቸል የሚል ይመስለዋል አባት ነው ብትሉት ሊቀበል ይከብደዋል የእግዚአብሔር አባትነትን መረዳት ይከብደዋል አንዳንዱ ደግሞ ልጁ ከአስር ዘጠኝ እንኳን ቢያመጣ የሚቆጣ አባታል አንድ ለምን አጣህ ብሎ የሚቆጣ አባታል በእንዲህ አይነት አባት ያደገ ሰው ደግሞ አሁንም እግዚአብሔር አባት ነው ወቀው ብትሉት እግዚአብሔር ፍጹም ካልሆነ 10 ከ10 ካልሆነ የሚቀበለው ጎሽ ልጅ የሚለው አይመስለው ስለዚህ ህይወቱን ሁሉ በፍጋት ተቀባይነት ለማግኘት ብቻ ይኖራል በሰው ዘንድ ተቀባይነት ለማግኘት በእግዚአብሔር ፊት ተቀባይነት ለማግኘት ይተጋል ነገር ግን እግዚአብሔር ስለተጋን ሳይሆን የሚቀበለን እርሱ ፍቅር ስለሆነ መጽሐፍ ቅዱስ ላይ አሁን ያነበብኩላችሁ ክፍል በአንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንም አለ ነው የሚለው ለማወቅ የሚቸገረው ሰው አስተዳደጉም ነው አንዳንዴ ያደገበት ህይወት ይህንን እንዳያቅ ሊያረገው ይችላል ማለት ነው በመጽሐፍ ቅዱስ ላይ ሉቃስ 15 ከቁጥር 11 ጀምሮ ስታነቡ አንድ አባት እዛ ጋር ታገኛላችሁ ይህ አባት ሁለት ልጆች ነበሩት እነዚህ ሁለት ልጆች ታናሽኛው ልጅ አባቱ ገና ሳይሞት ርስትን ስጠኝ ሚደርሰኝን ድርሻ ስጠኝ ብሎ ይጠይቀዋል አባቱ መልካም አባት ስለሆነ ያንን ይሰጣዋል ይሄ ልጅ ወደ ሩቅ አገር ሄደ ይላል ከዛ በኋላ ባለማስተዋል ያለውን ንብረት ሁሉ አጠፋ ሲጠጣ ሲበላ ሲዞር የፈለገውን ሲያደርግ ኖር ገንዘብ ማለቁ አይቀርምና አንድ ቀን ያለቀ ቀን ኪሱ ሲገባ የለም ምንም የለም በዛ ጋጣሚ ደግሞ በዛ ሀገር ላይ ከፍተኛ ችግር መጥቶ ነበር ወዳጆቼ የሚላቸው ሁሉ
ገንዘብ ሲኖረው ብቻ የቀረቡት ስለነበሩ ጥለው ሸሹ። አንዳንድ ጊዜ እንደዚህ ይገጥመናል። ገንዘብ ሲኖረን ብቻ ሰዎች በዚህ ሁኔታ ብቻ የሚቀርበዋል፣ ስጠቅማቸው ብቻ የሚቀርበዋል። ስለዚህ ይሄ ልጅ የተማመነበት ነገር ሁሉ ከዙሪያው አጣ። አንድ ቀን አሳማ እንኳን የሚበላው ምግብ እየተመኘ መብላት እንኳን ያቅተው ነበር፣ ያንን እንኳን ማግኘት አቅቶት ነበር። አንድ ቀን ግን ወደ ልቡ ተመልሶ አባቴ ቤት እኮ ያሉ ባሪያዎች አሁን ከእኔ ይሻላሉ አለ። ስለዚህ ወደ አባቴ መለሳለሁ፣ ወደ አባቴ ሄዳለሁ፣ ከእግሩ ስር ወድቄ ይቅርታ ጠይቀዋለሁ፣ እንደ ልጅ ሳይሆን እንደ ባሪያ ሆናለሁ ለዋለሁ ብሎ ሄደ። ነገር ግን ገና ከሩቅ እያለ አባቱ ለካስ ሁሌ ይህንን ልጅ ይጠብቅ ነበረ። ልጁ ስለ አባቱ እንዳለው አመለካከት አልነበረም፣ ይህ አባት ስለ ልጁ ያለው አመለካከት። ስለዚህ አባትየው ገና ከሩቅ ሲመጣ ተመልክቶ ልጁ ሳይሆን የሮጠው አባቱ ነበር ወደ እሱ የሮጠ። ሄዶ አቀፈው ይላል፣ ሳመው ይላል፣ ልብሱን ቀየረለት፣ ቀለበት አደረገለት። ይህ ልጅ የጠበቀው ስድብ ነበረ፣ የተቀበለው ግን ፍቅር ነው። ወገኖቼ እግዚአብሔር አብን በትክክል ብናቅ አባታችንን ልክ ይሄ ጳውሎስ በኤፌሶን ምዕራፍ 1 ቁጥር 17 ላይ እንዳየነው የክብር አባትን የክርስቶስ አምላክና አባትን ይህንን ይበልጥ እንድታቁት የጥበብና የማስተዋል የመገለጥ መንፈስ እግዚአብሔር እንዲሰጣችሁ ነው ምጸልየው አለ ጳውሎስ ሲጸልይ። ይህንን ነው ምጸልየው በቃ አለ። ዋና ጳውሎስ የሚጸልይበት ርዕስ ይሄ ነው። ምክንያቱም የኤፌሶን ሰዎች መለወጥ ካለባቸው ማደግ ካለባቸው የሚጠቅማቸው ይህንን አባት በትክክል ማወቅ ነው። ይህን አባት ሲያውቁት ዋስትና ይኖራቸዋል። ይህን አባት ሲያውቁት ፍቅር ውስጣቸው ይፈሳል። ስለዚህ ወገኖቼ ይህ የጠፋው ልጅ ሉቃስ 15 ላይ አሁን እንደተመለከተ የጠፋው ልጅ ይህ አልገባውም ነበረ፣ ስለ አባቱ አልገባውም ነበረ። በተመለሰ ጊዜ ግን አባቱ አቅፎ ተቀበለው፣ ደገሰ፣ ህዝብን ሁሉ ጠራ። በኋላ ግን ታላቁ ልጅ ነው የሚገርመው፣ ሲመጣ ድግስ ጩኸት ሲሰማ ተናደደ። ልጅ ስለ ልጁ የተደረገ እንደሆነ ሲያቅ ተናደደ። አባቱ ለዚህ ለአጥፊ ልጅ ያደረገውን ሲሰማ ተናደደ። ስለዚህ አባቱን አስጠራና አባቴ እንዴት እንዲህ ታደርጋለ? ይሄ ያጠፋ ልጅ ሲመለስ እንዴት እንዲህ ታደርጋለ? አንዳንድ ሰው አንዳንድ ክርስቲያኖች ልክ እንደዚህ ናቸው። ምክንያቱም እግዚአብሔር መልካም ነገር ሲያደርጉ ብቻ ሲተጉ ብቻ የሚቀበላቸው ይመስላቸዋል። እግዚአብሔር አባታችን ግን በውድቀታችንም የሚያነሳን ስንወጣም የሚያን ይህ ሲገባን ነው እርሱን ስናቅም። ስለዚህ እግዚአብሔር አባትን ስናቅ ፍቅሩን እናቃለን ማለት ነው። ስለዚህ ስለ አብን ማወቅ ያስፈልጋል። አባታችንን በትክክል ሊገለጥልን ያ ጥበብ ያ መገለጥ እግዚአብሔር ሊሰጠን ያስፈልጋል። ስለዚህ ይሄ ታላቅ ልጅ ተናደደ። አባቱን አስጠርቶ እኔ ከልጅነቴ ጀምሮ እስከ ዛሬ ድረስ አንድ ከትእዛዛት አንድ እንኳን አላጎደልኩም፣ አንድ ከትእዛዛት አንድ ግን ለኔ አንድ ጠቦት እንኳን አልሰጠኸኝም አለው። ታላቁ ልጅ ለኔ እንዲህ አላረክም አለው። አባቱ እንዲህ አለ፣ ልጄ ሆይ አንተ እኮ ሁልጊዜ ከኔ ጋር ነህ አለው። አያችሁ፣ ትልቁ ነገር ለካስ ከአባት ጋር መሆን ነው። ትልቁ ነገር ለካስ ከሚወደው የኔ የሆነ ሁሉ ያንተ እኮ ነው አለ። ጠቦት ብትፈልግ ዛሬ ሳይሆን በፈለግከው ቀን እራስ መውሰድ ትችላለህ፣ ያንተ ነው አለው። ለካስ ይሄ ልጅ የሚተጋው የአባቱን ትእዛዝ አንድ ቀን አባቴ አንድ ጠቦት ይሰጠኛል እያለ ነው። ከሱ ያጠፋው ልጅ ተሻለ። ወገኖቼ እግዚአብሔር አብን ብናቀው እውነተኛውን ፍቅር ይገባናል። የአባታችን ፍቅር ለእኛ ያለው ፍቅር ይገባናል። ስለዚህ ነው ጳውሎስ የሚጸልይላቸው እንድታቁት የክብርን አባት እንድታቁት ብሎ የሚጸልየው ለዚህ ነው። ወገኖቼ ይህ መንፈስ ያስፈልገናል። ይህ የመገለጥ መንፈስ፣ አብን የሚገልጥልን መንፈስ፣ አብን እንድናቀው የሚያደርግ የጥበብ መንፈስ፣ የመገለጥ መንፈስ ያስፈልገናል። ለዚህ ልንጸልይ ያስፈልጋል። አውቀነዋል ብለን የምናቆመው አይደለም ወገኖቼ። ይበልጥ እንድታቁት ነው ያለው ጳውሎስ። ምጸልየው ይበልጥ እንድታቁ፣ ዛሬም ይበልጥ ልናቀው ይገባል። ስለዚህ ልንጸልይ ይገባል። ይህ መንፈስ ያስፈልገናል። ይህን ትምህርት በሚቀጥለውም ሳምንት አብረን የምናይ ይሆናል።
እስካሁን ግን ስለተከታተላችሁኝ አመሰግናለሁ። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ።